صلوات مالت سلا ترجمو لنغراچونا اهون ايه انديت اندمن صلي صلواتن مدبني ادرغو جتاكن انديت اندمن صلي ني نغره مجمريا سلا صلوات تنش لنغراچو صلوات بهيل تناغرو مسل اغزابيهر صلوات مالت كاغزابيهر غار مننغاغر مالت صلوات مالت كاغزابيهر غار مننغاغر كاغزابيهر غار مننغاغر ساو سيصلي كاغزابيهر غار ينغاغر سنصلي فيت لفيتاچن اغزابيهر الله اغزابيهرن يانغاغرن املاكي املاكي لمن حدغني املاكي املاكي لمن توكني سلو افيت لفيت ارجي يانغاغرن አንድ ሰው ጸሎት የሚያቋርጥበት ምክንያት ጸሎት የሚሰለቸው ወይም ጸሎቱን ያቋርጥ የሚጸልየው ለምንድን ነው ካላችሁ ከማን ጋር እንደሚነጋገር ስለማያውቅ ሁላችሁም እንደምታስቡት አንድ የምንወደውና የምናከብረው ትልቅ ሰው በሰው ሰውኛው ትልቅ የተባለ ሰው እኛን ለማነጋገር ቀጠሮ ቢይዝልን ያንን ሰው ለማነጋገር ከተያዘልን ቀጠሮ የተነሳ እንቅልፍ አልወስድን ብሎ ያድራል ጸሎት ግን እግዚአብሔርን ያህል ድጉር ሰራዊተ መላእክት ያመሰገኑት ቅዱሳን አባቶች ያመሰገኑት እለኛ ላን መናኛና የተናቀነ ፍጥሮች ቀጠሮ ይዞ ሊሰማን ይጠብቃል ያንን ንቀን ነው ምንቀረው ማለት እግዚአብሔር አሁን ለምሳሌ ስንት ቀን ያመላለሰን ያን የቀበሌ ጽፈት ቤት ኃላፊ ወይም የመዘጋጃ ሰራተኛ ሰኞ ቢገኝልን እንዴት ደስ ይለናል ለፍጨ ለፍጨኮ ዛሬ ተሳካልኝ እንላለን ያገኘነው ሰውዬ የምድር ደብዳቤ የሚጽፍ ሰው ነው ያናገረን ከዚያ ከፍ ብለን ከንቲባውን ብናናገርስ ከፍ ብለን የዞኑን ዋና አስተዳዳሪ ብናናገርስ ከፍ ብለን የክልሉን ፕሬዝዳንት ብናናገርስ ከፍ ብለን የሀገሪቱን ጠቅላይ ሚኒስትር ብናናገር እንደ ትልቅ እድለኛነት እናወራዋለን ፎቶ ተነስተን ፎቶአችንን እናስቀምጣለን በትልቅ ይው ይሄ ከጠቅላይ ሚኒስትሩ ጋር የሆነ ጊዜ መሳበለች ብሎ ሰው ይናገራል እግዚአብሔር ግን በየቀኑ ያለ ደጅ ጽናት ይገኛል በየቀኑ እግዚአብሔርን ማናገር ይቻላል በየቀኑ ብቻ አይደለም በየሰዓቱ የምድር ነገስታት ጧት አናግረናቸው 6 ሰዓት መልሶ ቢቸግረን ማግኘት አንችልም ምናልባት እንደገና 40 ቀን ልንጠብቅ እንችላለን 6 ሰዓት አናግረን 9 ሰዓት ማናገር አንችልም 9 ሰዓት አናግረን 11 ሰዓት አይደግሙልንም 11 ሰዓት አናግረን 1 ሰዓት አይደግሙልንም ሌሊት ቢቸግረን አይደግሙልንም አናገኛቸውም ሁሉ ብንጠራቸው ሌሊት ከቢሮአቸው ብንሄድ ወንጀለኛ ተብለን ልንታሰርም እንችላለን እግዚአብሔር ግን ማለዳም ይሰማል ማታም ይሰማል ጧትም ይሰማል ቀንም ይሰማል ያለ ጊዜ ይሰማል ያለ ወረፋ ይሰማል ሳይመርጥ ይሰማል እግዚአብሔር የሚሰማውና የማይሰማው ሰው የለም ሁሉንም ይሰማል ሁሉንም ወረፋ ሳይስጠብቅ ያለ ጊዜ ፈረቃ እግዚአብሔር ሁሉንም ያዳምጣል ጸሎት ማለት እግዚአብሔርን ማናገር ነው እንደ ጸሎት ማቋረጥ ያለ ሞኝነት የለም እንዴት ሰው እግዚአብሔርን ያህል ንጉስ አናግረይ ብሎ እየጠበቀው እንዴት ያናቋርጦ ይውላል